ደስተ መኖር ነው ከዛ በኋላ ወላጅም ያደርገው ነገር እኔ ቀጥዬ ማወራለት ልጅ አድጓል ለቤተሰቦቹ አንድ ልጅ ነው ሁለት ናቸው ልጆቹ እሱ ወንድ ብቻኛ ልጅ ነው አድጎ ራሱን ቢችልም የቤተሰብ ድጋፍ ያልተለየው ልጅ ነበር መስይ ከትምርት ከጨረሰ በኋላ ትምርትም እየተማረ የራሱ የሆነ ቤት እንዲኖረው ቤት ገዝተው ሰጡት ቤቱን በተመለከተ ያሉ ሌሎች ክፍያዎች ያገልግሎት የማብራት የውሃ ሁሉ ነገር ቤተሰብ ነው የሚችለው ያንን ያደረጉ ልጅ ተንከባሮ ነው የተማረው ተንከባሮ ይኖራል ማለት ነው ምንም አይነት የወጪ ጉዳይ የለውም ቤተሰብ እንግዲህ ቤት ከተሰጠው ቤቱን ማደሻ ወይ የሊስ ክፍያም ካለ ወይ የመብራትና የውሃ እንኳን እንዲከፍል ይጠበቃል ቤተሰብ ግን ለዚህ ልጅ ሁሉ ነገር እየከፈለ በቃ ቤት ውስጥ ገብቶ ብቻ ነው ልጅ የሚወጣው ማለት ነው በዚህ ሁኔታ ያለ ሚስት ትመጣለች ጓደኛ ይዛል አገባታለሁ ይላል ቤተሰብ በጣም ይደሰታል በዚህ ሁኔታና ያው ቤትም ስላለው ገዝተው ስለሰጡት በዛ ቤት ውስጥ ተይተደላደለ ኑሮን ይኖራል እኛም ደግሞ የልጅ ልጅ እና ያለን ልጃችን ተረጋግቶ ቤተሰብ መስርቶ ሲኖር አብረን እንደሰታለን ብለው ወላጆች እየጠበቁ ይያለ ይሰርቁ ቀን ታቀደ እነሱም ማለን አስተዋጽኦ እናደርጋለን በልጃችን ደስታ ብለው መጠበቅ ጀመሩ ወደ ኋላ ላይ ግን ይሄ ልጅ ለወላጆቹ መስሚያውን ጥጥ አደረገ ልክ አሁን እንደሚባለው ሚስተርና ቤተሰቦቹን ብቻ ማድመጥ ጀመረ ማለት ነው አንዱን ጆሮ ለቤተሰቡ ዘግቶ ሌላውን ደግሞ በሰፊው ከፍቶ የሚስቱና ቤተሰቦቹ አሚሉትን ነገር ብቻ ማዳመጥ ይጀምራል እንግዲህ የአኗኗር ዘይቤያቸው በጣም የተለያየ ነው እነዚህ ሰዎች ምንም እንኳን የሱ ቤተሰቦች ገንዘብ ቢኖራቸው ቤት ገዝተው ልጃቸውን አንቀባሮ ማኖርም ቢችሉ የአኗኗር ዘይቤያቸው ፍጹም የተለያየ ነው እና ይሄን ነገር የሴቷ ቤተሰቦችም ከተዋወቁ በኋላ ማየት ይችላሉ ማለት ነው ከዛ በኋላ በቃ ቤተሰቦቹ ባይኖሩ ማትጨነቅኛ አለን ለሄሉታል ለዚህ ልጅ ያው የወደደና ያበደ አንድ ነው ይባላል ቤተሰቦቿ እኛ አለንልህ እነዚህ ወላጆችህ እኛ ለምናዘጋጀው የሰርግ ስነ ስርዓት አይመጡም እዛ ቦታ ላይ እነሱን ከጠራቸው የእፍረት ምክንያት ነው እንጂ የሚሆኑት የደስታ ምክንያት አይሆኑም ብለው ይነግሩታል ብዙ ዘመድ ስለምንጠራ እኛ ምናቃቸው ትልቅ ሰዎች ፖለቲከኞች ሀገሩ ላይ አሉ የተባሉ ባለሀብቶች ናቸው ስለዚህ የእነሱ እዚህ ቦታ ላይ መገኘት አላስፈላጊ ነው ይሉታል ይህ ሰው ሙሉ ለሙሉ የወላጆቹን ጉዳይ ወደ ጎን ያደርጋል አረ ምንናግዝህ የት ነው ሰርጉ የሚለውን ነገር በዝርዝር ሲጠይቁት ግልጽ አድርጎ ይነግራቸዋል በቃ ሚስቴና ቤተሰቦቿ እናንተ ሰርጉ ላይ እንድትገኙ ስላልፈለጉ ሰርጉ የሰርግ ላይ አትመጡም አላቸው እናትና አባትን ማለት ነው በነገሩ በጣም ቀረ ተሰኙ ልባችን ተሰበረ ልጃችንን የመጨረሻ ደስተኛ ለማድረግ ብዙ ጥረናል በሰርጉ ቀን በደስታው ቀን ደግሞ አብረነው መቆም ፈልገን ነበር ግን ልጃችን በእኛ አፈረ እኛ ወልደን እኛ አስተምረ ነው ቤት ገዝተው አልተማራችሁም ማለን እኛ ለትልቅ ቦታ አብቅተ ነው እናንተ ግን ለትልቅ ቦታ አትበቁ ማለን እና ልጃችን በዚህ ሁኔታ ልባችንን ሰበረው ብለው በጣም አዘኑ መጨረሻ ላይ እንግዲህ ከልጅነት እስከ ዕውቀት ተሸክመ ነው እኛን ደግሞ እስከ ማንነታችን መሸከም መቀበል ካልቻለ ይሄማ ልጃችን አይደለም ይሉና እሱ ያለበትን መኖሪያ ቤት ሸጠን አንዷን ሴት ልጃችንን ይዘን ጉብኝት መሄድ አለብን ከተማ ሀገራት መጎብኘት አለብን እዚህ ቦታ አሁን የቀረን ነገር የለም ለሱ ብዙ ዋጋ ከፍለናል እሱ ግን ያለን ሊመልስ አልቻለም እና ይሄንን መሸጥ አለብን ቤቱን በቃ እኛን ሳካልፈለገ እኛ የሰጠነውንም ነገር መፈለግ የለበትም ከሷ ጋር ከቤተሰቧ ጋር ሁሉ እንደፈለገ ያድርግ ይሉና አባት መኪናቸውን እያሽከረከሩ ወደ ቤቱ ይሄዳሉ ማለት ነው ለልጃቸው ይሄንን ነገር ለምን ሲደውሉም አያነሳም ስልክ የለፋበት ልጅ አድጎ ተምሮ መጨረሻ ደግሞ ትዳር መያዙን ይጓጓል እንደው በሰርግ አገባ ወይም እወቁልኝም አለ ትዳር መስርቶ እሱም ቤተሰብ ሲመሰርት እንደገና ደግሞ ፍሬ ይጠብቃል በዚህኛው ይደሰትና እስቲ ፍሬያችሁን አሳዩኝ እያለ ነው ቤተሰብ የሚጠብቀውና ይሄ የጋብቻው መድረክ ቤተሰብ ደስታው ይበለጠ የሚታይበት እኮ ነው ብዙ ወላጆች የሁላችንም በሰርግ ስነ ስርዓቶች ላይ ተለየ ደስታ አላቸው በልጆቻቸውና ያንን ነጠቃቸው አባት ስልክም አላነሳ ሲል እዛ ቦታ ላይ ሲሄዱ የልጅቷ ቤተሰቦቿ እዛ ቤት ውስጥ በቃ እንትን ብለዋል አሸሼ ገዳሚ እያሉ ምን ነው መጥቶ አሏቸው ሰውየውን አይ ልጄን ማናገር ፈልጌ ነው ወጣ ምንድነው አባቴ ለምን መጣ ሲለው አይ እንዲህ እንዲህ ነው በቃ እኔን ካልፈለገኝ ቤቱንም
ለአንተ ምንም አይሰራልህም እኛ ከከተማም ሳንወጣ ሳንዝናና ያማረነንም ሳናደርግ የቀረ ነው አንተ ለማስደሰት ነው ስለዚህ አሁን ደግሞ እኛ እንዳስደሰትና አንተ ያን ልትመልስልን ስላልቻልክ ገንዘብ አልጠየቅንህም ምንም አልጠየቅንህም ደስታችንን ግን ቀማህን ስለዚህ ቤቱን ሸጬ ለመሄድ አስበናል እሱ ለነግረን የመጣሁት የምሰጣችሁ የመጨረሻውን 30 ቀን ነው በቃ ካለ ቃን አውጣ ከዛ በኋላ ይሄንን ለሚሸጥ ድርጅት ለሽያጭ ቀርባል እሱ ማስተላልፋለሁ እስክትወጡ ግን 30 ቀን ነው መሰጣችሁ ብለው አባት ይሄዳሉ ይሄ ነገር ከተሰማ በኋላ ብዙዎች እየተነጋገሩበት ነው በሴቷ እና በሚስቱ ወደው ነው ፍቅር ስለያዘው ነው በቤተሰቦቿ ጫና ውስጥ ስላለ ነው ያሉ አባትና እናቱን እንዲህ ካደረገ ይሄ ለምንም ሊጠቀም የማይችል ልጅ ነው ብለው ያባቱን የቤተሰቡንም ውሳኔ ያደነቁ ሰዎች አሉና አንዳንዴ ቤተሰብ ውስጥ በቤተሰብ ማፈር ወልዶ ያሳደገ ቤተሰብን በእንዲህ አይነት ሁኔታ ትዳ ሰርጌ ላይ አትገኝ ማለት በጣም ከባድ ነውና እኚህ አባት ይሄ ቤተሰብ ይሄንን ወስኖበታል አንድ እኔ የዛችኛው የልጅቷ ቤተሰቦች ትንሽ መስመር የለቀቁ አይነት ነው ቤተሰቦች ምንም ይሁን ምንም አስተዋውቀን እንዲያውም ለእነኚህ ሰዎች ክብር ነው መስጠት የነበረባቸው የተማሩ ክፍል ሆኑ ከመንግስት ኃላፊዎች ጋር ከከተማው ነጋዴዎች ጋር እንመክረን ነው ሰርጉን እናካሄደው የሚሉ አይነት ከሆኑ ይህንንም ቤተሰብ ማክበር ይጠበቅባቸዋል የተሻለ የትምህርት እድል ያገኙ ስለሚመስሉ ግን ደግሞ ይህንን እንኳን ማድረግ ባይችሉ ሰርጉ ላይ አይምጡ አክብሮቱ አይሰጣቸው ሰርጋቸው ላይ አይምጡ ብሎ ልጁን ሲያዙትና እሱ እንዲቀበል ሲጫኑት ያ እንዳልሽው እኮ ነው የወደደና ያበደ ነው ግን የሚገርምሽ ከዚህ በኋላ ልጅም ይመጣል አሁን እኚህ ሰውዬ 30 ቀን ማስጠንቀቂያ ሰጥተው ቤቱን ሊሸጡት ነው ልጅ ይመጣል እሱም እኮ እነኚህ ሰዎች ወልደው ደስታቸውን በሙሉ ለእሱ አሳልፈው እንደሰጡ እሱም ልጅ ይወልዳል ይኸውልሽ በልጁ ያገኘዋል እንዴት መጥፎ ሂደት ውስጥ እንደገባ ምን ያህል አባትና እናቱን እንዳሳዘነ ጥቂት አመታት ብቻ ነው የሚጠብቀው ለማወቅ ለመማር ለምን መሰለሽ አሁን በትምህርት አልገባውም በሰው በማንበብ አልገባውም ፍቅር አይኑን አውሮታል ኑሮ ግን ይመክረዋል ሊቆነጥቷል ኑሮ በርበሬ ነው የሚያቃጥል ልጅ ደግሞ ሲታከልበት ዳይፐር ሲመጣ ምን ሲል ይህ ልጅ እነኚህ ሰዎች እኮ ሰርጉ ላይ የተመካከሩትን ያህል በእነሱ ልጅ ላይ እንዲህ እናድርግ ምናምን ብለው እንደማይገቡበት ወቅ እንደ ስራ እንጂ 4 ሰዓት ወንድ አይደለም እንዴ መባል ይመጣል አባትና እናት ደግሞ ቤት ሸጠው ቱር ሊያረጉ ላሊበላ መጥቷል እና በጣም የሚገርም ነው ምን ያህል ግን ምን ያህል የሷ ወላጆች የጫና ውስጥ ቢወድቅም እንዶ ለፍተው አሳድገው ቤት ገዝተው የመብራትና የውሃ ችለው ሰርግ ላይ አትጠሩም ለማለት አንድ ልጅ ወላጆቹ እንዴት ነው እንዴት በአይነት ግብረ ገብ ውስጥ ቢያልፍ ነው ወይም ቤትኛው አይነት አልትራስት አሁን ይሄ ልጅማ የቤተሰቦቹ ልጅ ነበር እኮ ምቺ ቤት ውስጥ ከተመጣ ድረስ ከዛ በኋላ ነው ይሄ ነገር ውስጥ የገባው እና ወልዶ አሳድጎ ለቁም ነገር ያበቃው ልጅ ለሰርግ ቀን በር ይዘጋበታል ወይ ብለን ነው የተነሳ ነው በር እንዲዘጋ አደረገችው ወይም ደግሞ እሱ በውስጡ የነበረ ሲብላላ የነበረ እዚህ ቦታ ላይ ቢመጣ ያሳፍሩኛል የሚል ነገር ይኖረው እንግዲህ በጣም አሳዘኝ ነገር ነው መመስል የጎርቤት ሰው ይሄ አሜት ምናምን አለመኖሩ ተቀመው እንጂ ይሄ እኮ እድል ቢሰጠው ይገላችኋል ሁሉ ተብሎ መወያ የሚሆን ልጅ ነው በሪው ቆሆንማ በፌስቡክ በማበሬ ድረገጽ አትፍረዱበት ፍቅር ይዞት ነው በሷ ቤተሰቦች አናስር ነው እርሱ ያረጉት ትክክል ነው 30 ቀን መስጠቶት አንዳንዱ እንደው ለላዩ ላይ ቤቱ ምቅርቦት አቃጥሎት ወጡ እንዳቃጠሉት ሚልም ከሁሉ አለ ይሄ በጣም ከባድ ኢሹ ነው የተነሳውና አው በልጅነት በቤተሰብ የማፈር ነገር የብዙዎቻችን ነበር ብለን እንኳን ብናስብ ግን ነፍስ አውቋል ልብበል ላቅማዳም እኮ ደርሷል እና ከሷ ቤተሰቦች ጋር እኮ እየመከረ ነው እና እዚህ ደረጃ ላይ ደርሶ ወላጆቹ በዚህ አይነት ሁኔታ እኛ የማቀው እኮ ደዋ እናቴ ጉሊት ሸጥ አሳደገችኝን ምን ልክፈልላ ትምህርቴን አቋርጬ ቀን ስራ ልስራ ወይም ደግሞ እንዲህ ሚል ኢትዮጵያዊ ጀግና ወጣት ባለበት ይሄ አልጫ ደግሞ
ባለፈው ደም እኮ እዚህ ሀገር ከተመረቀ በኋላ ባንከር ነው መሰለኝ እናቱ እንጨት ሸጣን ያሳደገችውና እሷን ጋውኑን አልብሶ እሱ ደግሞ እንጨቱን ተሸክሞ ታየ ተብሎ ብዙ መነጋገሪያ ሆኖ ነበርና እናቴ እንዲሆናን ያሳደገችኝ ብሎ ሳያፈር ለሷ ነው ጋውኑ የድግሪ ወንትሩ ልብሱ የሚገባት እኔ ደግሞ የሷን እንጨት ልሸከም ብሎ ብዙ መነጋገሪያ ሆኖ ነበርና ያሳለፈነው ነገር ወደኋላ መለስ ብለን ስናየው እንደ ማስፈንጠሪያ እንደውም ራሳችን ምን ይላል የተሻለን እንደሆነ ማሳያ ነው እኮ የሚሆነው እንዴ አይነት ሁኔታ ውስጥ አልፎ ጥሩ ግሮ ደግሞ የተሻለ ሆኗል ለሚለው ማሳያ ነው ሊሆን የሚችለው እሱን የሚያስደንቅ እንጂ የሚያሳፍር ነገር ሊሆን አይገባም ነበር በዚህ ልጅ ሁኔታ ደግሞ ያ የለም ደግሞ እኮ አሁን የበግር ኳስ እንኳን ብትመጪ በርካታ በተለይ ላቲን አሜሪካ ተጫዋቾች በአንድ ክፍል ውስጥ ሰባት ሆነው ሰሌና አንጥፈው የሚኖሩ የነበሩ ወንዝ እየገባም ይወስዳቸው ወይም በመንገድ መብራት ጎዳና ላይ ወጥቶ የሚያድሩ መኖር አቅቷቸው አባት ጥሎ የሚጠፋ ብዙን ጊዜ የብዙ እግር ኳስ የላቲን አሜሪካ ታዋቂ ተጫዋች ወላጅ አባት ጥሎ የሚጠፋ አንዳንድ ጊዜ ግን ወላጅ አባት ይዞ ሴቶቹ ደም እንዲህ በማለ እጅግ አስቸጋሪ የሸኮራ የመጨረሻው ቂጧላል እሱን መጥተው የሚኖሩ ተጫዋቾች ዛሬ በሳምንታዊ ደሞዛቸው 400 ሺ ፓውንድ ድርሶ የሚከፈላቸው ናቸው። ታዲያ ታሪካቸው እኮ የትላንት ማንነታቸው በተኩስ ውስጥ ስለማደጋቸው በትፍረት ሲናገሩ እንዴት ያቋቋል ለሌላው አፍሪካዊ ለሌላው በ መመሲያው ታሪኩንም የሚያጣፍጠው ይሄ ነው። ይሄ በተለይ ወላጅ መድከም መቁበት ይሄ ልጁን በማሳደግ ሂደት ውስጥ ነው ደግሞ እነዚህ መልኩንም የሚያጣው ኪዩ ማለት የነበረውን ውበት ሁሉ ይፈዘርበዛው ይሄ የነበረ ቅርጽ ይጣፋል ለከና አንድ እናት መሲ ለልጇ አይን ሰጥቷለችና ያንን አይረዳም ልጅ ማለት ነው እና እናቱን ትልልቅ ቦታ ላይ ይዟት መሄድ አይፈልግም ነበር ከዛ በስተመጨረሻ ግን ይሄንን ታሪክ እናት አለቀረችው እና በደስታው ቀን እሷ እንድትገኝ አልፈለገም ከሰዎች ሰማ ግን የሰማው እናቱ ህይወቷ ካለፈ በኋላ ነው የዘላለም ጸጸት ነው ይሄ ልጅ ተሸክሞ ይዞር በቃ ከዛ በኋላ ግን መቼም ቢሆን ደስታ አያገኝም ይሄ ልጅ መቼም ቢሆን ጸጸት ውስጥ ነው ደግሞ መጥፎ ነገር አሁን ለዚህ ልጅ በታሪኩ ላነሳ ነው ልጅ ታሪኩ ቤታቸው ሸጦ ይሄዳሉ ከዚህ በኋላ ግንኙነት የለውም ልጅ ወልዷል እንዴት እንዳሳደጉት እንዴት እንዳደገ የልጅነት ህይወቱን ያስታውሳል እነሱ የሉም የዘላለም የእግር ሰዓት ጸጸት ሆኖ ነው የሚያልፈው እባካችሁ የመሴ በወላጆቻችን ምንም ይሁኑ ምንም ሀብታም ይሁኑ ታችኛው ወለል ላይ ያለው ገንዘብ አይደለም ሀብት እንዲያውም ፍቅር